ሰላም ጤና ይስጥልኝ ለሁሉም ኢትዮጵያውያን። እኔ አንተነህ ተስፋዬ ነኝ ከቪዥን ዶክመንተሪ። ቪዥን ዶክመንተሪ አዲስ ቻናል ነው፣ ሰብስክራይብ በማድረግ ጀምሩ። በቪዥን ዶክመንተሪም የምናቀርባቸው ነገሮች እንደሚጠቅሙ አንጠራጠርም። በዚህም ቻናል የተለያዩ የታዋቂ ሰዎች የግለ ታሪክ እንዲሁም ደግሞ ዓለም ላይ ያሉ ድንቅ ድንቅ ነገሮችን እናወራለን። በመጨረሻ ደግሞ ትወድታላችሁ ብለን ያሰብነው መዝናኛ ፕሮግራም አለ። እሱም ከብልህ ሰዎች አንደበት ይባላል። የተለያዩ ብልህ ሰዎች በተለያየ ጊዜ ጥያቄ ሲጠየቁ የመለሱትን አስገራሚ መልሶች፣ በተለያዩ ጊዜ ከጓደኞቻቸው ጋር የተነጋገሩትን ንግግሮች በአጭሩ የምናቀርብ ፕሮግራም ይሆናል። ዛሬም ፕሮግራማችንን እንጀምራለን። በይፋ ተጀምሯል። በመጀመሪያም የግለ ታሪክ ይዘን መተናል። የታዋቂ ሰው የግለ ታሪክ ነው። የታሪኩን ባለቤት ማንነት ለማወቅ እስከ መጨረሻው አብራችሁን ይቆዩ። ይህ ሰውዬ በዓለም በጣም ታዋቂና ጠንካራ ከሚባሉ ሰዎች መካከል ነው። እንቀጥል። ጉዳዩ እንደዚህ ነው። በሁለተኛው የዓለም ጦርነት ወቅት አንድ ተራ ወታደር ካለቆቹ ፍቃድ ጠይቆ ቤተሰቦቹን ለመጠየቅ ወደ ሀገሩ ይመለሳል። ወደ ሀገሩ በተመለሰበት ጊዜም ሀገሪቷ በጦርነቱ ምስቅልቅሎ አጥቶ ያገኛታል። በፍጥነትም ወደ ቤቱ ሲጓዝ ቤቱ እንዳልነበር ሆኖ ድምጥማጡ ወጥቶ ያገኛታል። ግን እሱ ያሰበው በዛ ጥሏት የሄደችው ሚስቱ ወዴት ሄዳ ይሆን ብሎ ነው። ቤቱ እንደዛ በመሆኑ እያዘነ ሚስቱንም የት ደርሳ በሚሆን ሀሳብ እየተብሰለሰለ ወደ ውጪ ሲወጣ የሬሳ ክምር ያያል። በጅምላ ሊቀበር የተዘጋጀ የሬሳ ክምር ነው። ይህ የሬሳ ክምር የሬሳ ክምሩን እየተመለከተ ባለበት ሰዓት አንድ እግር ይመለከታል። የሴት ልጅ እግር። እሱም ሚስቱ እንደሆነች እርግጠኛ ነበር። ያንን እግር ባየው ጊዜ ራሱ ለስጦታ ብሎ ገዝቶ የሰጣትን ጫማ ለብሳ ነበር። በዛም ጊዜ በማዘን ልቡ ተሰብሮ አለቆቹ ጋር በመሄድ በጅምላ እንዳትቀበር አውጥቶ በግሉ ሊቀብራት አስፈቀደ። ፈቃድም አገኘ። ወደ ሬሳ ክምሩ ተመልሶ ሬሳዋን በሚያወጣበት ሰዓት ትንፋሿ የሰለለ ቢሆንም ሚስቱ አልሞተችም፣ በሕይወት ነበረች። ያችንም ሚስቱን የሕክምና እርዳታ እንድታገኝ አርግቶ በሕክምና ተረድታ ከጊዜያት በኋላ ተሽሏት ጤነኛውን አብረው መኖር ጀመሩ። በጣም ደስተኛ ሕይወትን መኖር ጀመሩ። አብረው መኖር ጀመሩ። ኖሩ ኖሩ ኖሩ። አንድ ቀንም ሚስቱ አረገዘች። እናም ጊዜም ደርሶ ያረገዘችውን በሰላም ተገላገለች፣ ወንድ ልጅ ወለደች። ያ ልጅ አሁን በታላቅነት አንድ ጠንካራ መንግስትን እየመራ ነው። ያን እሱ የሚመራት መንግስት በዓለም በጣም ታዋቂ ነች፣ በጦር መሳሪያዎች ዘመናዊ የሆነች። ያም ሰውዬ ሩሲያን እየመራ ይገኛል። አሁን ገብቷቸዋል ስለማን እንደማወራ። ቭላድሚር ፑቲን ይባላል። እንደምታውቁት እንግዲህ ፑቲን በጦር መሳሪያዎቿ ዘመናዊ የተባለች ከዓለም ወደር ማይገኝላት ታላቋን ሀገር እየመራ የሚገኝ ታላቅ መሪ ነው። እሱም በተለያዩ ጊዜያት እንደተናገረው እኔ የወታደር ልጅ ነኝ ብሏል። ስላዳመጣችሁ እናመሰግናለን። የግለ ታሪካችንን ጨርሰናል። ወደ ሁለተኛው ፕሮግራማችን እናልፋለን። አብራችን ይቆዩ። ሁለተኛው ፕሮግራማችን የሚሆነው ድንቅ ድንቅ መረጃዎች ነው። በመቀጠልም ወደ ድንቅ ድንቅ መረጃዎቹ እንለፍ። የዛሬው ድንቅ ድንቅ መረጃችን የሚያተኩረው ዓለም ላይ ሀያል ወይም አቅም አላቸው ብሎ የሚጠቀሱትን ነገሮች ናቸው። እንጀምር። የዓለማችን ሀያል አገር አሜሪካ። የዓለማችን ሀያሉ ወይም ዘርፈ ብዙ ጥቅም የሚሰጠው ፓስፖርት የጃፓን ፓስፖርት። በዓለማችን ሀያሉ ሰው ጂጂንፒንግ። በዓለማችን ሀያሉ ወይም ጠንካራው ወይም የኢኮኖሚ አቅሙ ትልቁ ካምፓኒ አፕል ኢንክ። እሺ ተከታታዮቻችን፣ ወደ ሶስተኛው ፕሮግራም እናልፋለን። ወደ ሶስተኛው ፕሮግራም ከማለፋችን በፊት እስካሁን ፕሮግራማችን ከተመቻችሁ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። እንቀጥላለን። በመቀጠልም አንድ የሃርቫርድ ዩኒቨርሲቲ የቢዝነስ አድሚኒስትሬሽን ተማሪ ከቢዝነስ አስተማሪው የቀረበለትን ጥያቄ እንዴት በአስገራሚ ሁኔታ እንደመለሰ እናያለን። በመጀመሪያም አስተማሪ ወደ ክላሱ ገብቶ ማስተማሩን ከመጀመሩ በፊት ሁልጊዜ ተማሪዎችን ጥያቄ ይጠይቃል። ጥያቄን መጠየቅ ጀመረ። አስተማሪው እየጠየቀ ሳለ አንዱን ልጅ አስነሳው። ጥያቄውንም መቀጠል ጀመረ። ከ30 ሚሊዮን ዶላር እና ከ30 ሚሊዮን ታማኝ ጓደኛ የቱን ቢሰጥ ትመርጣለህ? አለው። ልጁም ሳያንገራግር 30 ሚሊዮን ታማኝ ጓደኛ አለ። አስተማሪውን በግርምት ለምን ይለዋል።
እሱም እንደዚህ ሲል ማብራራቱን ጀመረ። 30 ሚሊዮን ጓደኛ ቢኖረኝ ታማኝ ከሆኑ 55 ዶላር እጠይቃቸዋለሁ አለ። በቀላሉ 150 ሚሊዮን ዶላር ኖረኝ አለ። በዛ በ150 ሚሊዮን ዶላር በቀላሉ የከረሜላ ማምረቻ እንኳን ብሰራበት በቀላሉ እኔ 30 ሚሊዮን ታማኝ ጓደኛ ስላለኝ 30 ሚሊዮን ደንበኛ አለኝ ማለት ነው። እነዛ 30 ሚሊዮን ደንበኞቹ በቀላሉ ከእኔ ድርጅት 10 ዶላር እንኳን ቢጠቀሙ የእኔ ካፒታል 300 ሚሊዮን ሆነ ማለት አለን። ይሄ ነው ቢዝነስ አለ። አስተማሪውን በመገረም ለልጁ በአድናቆት አጨበጨበለት። ተከታታዮቻችን እስካሁን ስለተከታተላችሁን እናመሰግናለን። ከዚህም ቀጥሎ ባሉት ፕሮግራሞቻችን አብሮነታችሁ አይለየን። እናመሰግናለን።